استبابنيا منغست وركو كزي عالم بموت ليا منغست وركو يسوستنيا افريكا وانجا كوكب غباغبي اثيوبيا بافريكا وانجا لمجمريا غزي ستكافلم اسلطاي نبر يمنغست وركون يهي وتكزو سلمون غب اغزابير راسوتال የኳስ ዶክተር ቢታውራሪ በሚባሉት ልዩ መጣሪያዎች ይታወቃል በትጫዋችነት ዘመኑ ከኳስ ዋጋት ስለሚተዋወቁ እንዳሻዛታል አቀባበሉና ድፍረቱ ለስፖርት የተፈጠረ አስመስሎታል ኳስን በደረቱ ሲቆጣጠር ልዩ ነው ባየር የተሻገረለትን ኳስ ከተከላካዮች ልቆ በመዝለል ኳስና መረብ በማገናኘት የደጋፊን አንጀት ያርሳል የኢትዮጵያ የቅዱስ ጊዮርጊስ ተጫዋችና ኢንስትራክተር መንግስቱ ወርቁ ላንድና ለመጨረሻ ጊዜ አሸልቧል በ1934 በጎንደር አቋራ ከተማ የተወለደው መንግስቱ አዲስ አበባ አድጎ ትምህርቱን በመዳለለብ ትርፌ ተከታትሏል በኳስ ጥበበኛነቱ የተመሰጡት የቅዱስ ጊዮርጊስ ክለብ አመራሮች የቡድኑ ቁልፍ ተጫዋች አድርገውታል የ1954 ኢትዮጵያ አዲስ አበባ ላይ የሶስተኛው አፍሪካ ዋንጫ ድል ስታጣጥም በአጠቃላይ በሶስት ግቦች ኮከብ ግባግቢ ሆኖ ተመርጧል 98 ጊዜ ለብሔራዊ ቡድን ተሰልፎ ተጫውቶ 68 ግቦችን አስቆጥሯል መንግስቱ የአፍሪካ አሰልጣኞች አሰልጣኝ ወይም ኢንስትራክተር ደረጃ በማግኘት የመጀመሪያው ነው በአሰልጣኝነት ዘመኑ መብራት ኃይል አየር መንገድ ወንጂ ቅዱስ ጊዮርጊስ ጥቁር አንበሳ የሸዋ ምርጥ የኢትዮጵያ ተስፋና ዋናውን ቡድን አሰልጥኗል ኢትዮጵያ ጊኒን አሸንፋ በሊቢያ 13ኛ አፍሪካ ዋንጫ እንድትቀላቀል በማድረግ የማይረሳ ታሪክ ፈጽሟል በፌዴሬሽኑ የቴክኒካል ኃላፊ በመሆንም ሰርቷል ዶክተር ሼክ መሐመድ አላሙዲ የህክምና ወጪውን በመሸፈን ለረዥም ወራቶች በባንኮክና አዲስ አበባ ቤተል ህክምና ሲደረግለት የቆየው መንግስቱ በ69 ዓመቱ ከዚህ ዓለም በሞት ተለይቷል መንግስቱ ባለትዳርና የሰባት ልጆች አባት ነበር የቀብሩ ስነ ስርዓት ነገ ይፈጸማል በተያዘ ዜና በኢትዮጵያ እግር ኳስ ታሪክ ውስጥ ታላቅ ስፍራ የነበረው ለቅዱስ ጊዮርጊስና ለኢትዮጵያ ብሔራዊ ቡድን ተሰልፎ ከፍተኛ ውጤት ያስመዘግበው መንግስቱ ወርቁ ባደረበት ህመም በአገር ውስጥና በውጭ አገር ህክምና ሲረዳ ቆይቶ ታህሳስ 6 2003 ዓ.ም ከዚህ ዓለም በሞት ተለይቷል ኢትዮጵያ እግር ኳስ ፌዴሬሽን በመንግስቱ ወርቁ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን ተመኝቷል